ጤና ይስጥልን ተመልካቾቻችን፣ ይህ ጳጉሜን ከፋና ጋር የተሰኘ ልዩ ዝግጅታችን ነው። ዛሬ ጳጉሜ 3 የማዕድን ቀን ብለን ከማዕድንና ነዳጅ ሚኒስቴር ጋር በመተባበር አብረን ከሚኒስቴር መስሪያ ቤቱ ጋር የምንውልበት ልዩ ቀን ነው። እዚህ ስቱዲዮ ደግሞ ሁለት እንግዶችን ጋብዘን በዘርፉ ስለተለያዩ ጉዳዮች እናወራለን። በተለይ በዚህ በማዕድን ዘርፍ ስላለው የኤክስፖርት ወይም ደግሞ የወጪ ንግድ አሰራር እንዲሁም ከሱ ጋር ደግሞ በሀገር ውስጥ የምንሰራቸው የአነስተኛና የባህላዊ የማዕድን አወጣጥ መንገዶች ላይና ያሉ ተግዳሮቶች በሱ ዙሪያ ያሉትን ነገሮች እያነሳን እንቆያለን ማለት ነው። እዚህ ስቱዲዮ ሁለት እንግዶች ጋብዘናል። ራሄል ጌታቸው በማዕድንና ነዳጅ ኮርፖሬሽን ምክትል ዋና ስራ አስፈጻሚ ናቸው። እንዲሁም አቶ ጅግሳ ኪዳኔ በማዕድንና ነዳጅ ሚኒስቴር የክልሎች ባለድርሻ አካል ኢንዱስትሪ ትብብርና ትስስር ዳይሬክቶሬት ዳይሬክተር ናቸው። እዚህ ስለተገኛችሁ በጣም እናመሰግናለን። እንግዲህ የማዕድን ኤክስፖርት በየዓመቱ እየጨመረ ገቢውም በየዓመቱ በከፍተኛ ደረጃ እያስገኘ የመጣ ዘርፍ ነው። ኤክስፖርቱ ብቻ ሳይሆን ይሄ በዘመናዊ መንገድ ተሰርቶ ወደ ውጭ የሚላከው ብቻ ሳይሆን በአገር ውስጥም በባህላዊ መንገድና በአነስተኛ ሁኔታ የሚመረትም ነው። በተለይ የወርቅ የከበሩ ድንጋዮች፣ የድንጋይ ከሰል እንደዚህ አይነት ነገሮች ይወጣሉና ስለ እነዚህ ጉዳዮች ነው ሰፋ አድርገን የምንነጋገረው። እንደው ለመነሻ ያህል ከዚህ ከባህላዊው እንጀምርና ወይም ደግሞ በአነስተኛ መንገድ ስለሚወጣው የማዕድን አሰራር እንነጋገርና እንደው ከሀገራችን የማዕድን ሀብት ወይም ደግሞ ከሀገራችን ከሚወጡ የማዕድን ሀብቶች ምን ያህሉ በእንደዚህ አይነት መንገድ ይወጣሉ? ምን ያህሉ በባህላዊ መንገድ ወይም ደግሞ በአነስተኛ አሰራር ወደ ገበያ ይቀርባሉ ወይም ደግሞ ይወጣሉ? ምን ያህሉን ይሸፍናሉ የሚለውን እስቲ እኔና ወደ ሌሎች ጉዳዮች እንመጣለን። በጣም ጥሩ። እንግዲህ የማዕድንና ነዳጅ ሚኒስቴር በ2013 አፈጻጸሙ ከሌሎች አመታት በተሻለ መልኩ ጥሩ አፈጻጸም አሳይቷል በዚህ ባለፈው አመት። ይህም እንግዲህ በአጠቃላይ ለማዕድን ሴክተሩ ከተሰጠው የኢኮኖሚክ አትኩሮትም በሆም ግሮን ኢኮኖሚክ አጀንዳውም እንዲሁም ደግሞ በ10 አመት የመሪ እቅዱም ላይ በተቀመጠው ልክ እኛም አፈጻጸማችንን እንግዲህ ከሱ ጋር በማገናኘት ጥሩ ውጤት ተገኝቷል። አጠቃላይ እንዳልከው የተገኘው አጠቃላይ ውጤቱ ላይ ከስፔሻሊ ከዚህ ከወጪ ንግድ ጋር በተያያዘ የባህላዊና ልዩ አነስተኛ አምራቾች ከፍተኛውን ድርሻ የሚይዙት እነሱ ናቸው። እስከ ዛሬ በነበረው አሰራር ከ65% በላይ የባህላዊ አምራቾች ስፔሻሊ በወርቅ ላይ ትልቁን ቦታ የሚይዙት እነሱ ነበሩ። ነገር ግን በ2013 አፈጻጸማችን ከተገኘው አጠቃላይ ወደ 682.7 ሚሊዮን የአሜሪካ ዶላር ውስጥ 91% ድርሻ የሚይዙት እነዚሁ ባህላዊና ልዩ አነስተኛ አምራቾች ናቸው። ይህንን ስትመለከት ትልቅ ሚና እንዳላቸው በማዕድን ዘርፉ ላይ በአጠቃላይ የእነሱ አስተዋጽኦ የላቀ እንደሆነ መረዳት ያስችላል። ኦኬ። እንደው ዝም ብሎ ይሄ ዘርፍ እንደው ምን ያህል ቤተሰብ ያስተዳድራል? ምን ያህል ሰዎች በዚህ በባህላዊና በአነስተኛ መንገድ ማዕድኖችን በማውጣት ይተዳደራሉ? ምን ያህል የሀገራችንን ሕዝብ እንደው ምን ያህሉን ሰፖርት ያደርጋል የሚለውን እስቲ ብናይ። ባህላዊና ልዩ አነስተኛ ደረጃ ማዕድናት የተለያዩ ማዕድናት ይመረታሉ። በብዛት ወርቅና ጌጣጌጥ ነው። እና በዚህ ዘርፍ በሀገር አቀፍ ደረጃ ማለት ነው ወደ በተዘዋዋሪ ወደ 5-7 ሚሊዮን የሚጠጋ ሰው ተሳትፎ ይገኝበታል። በቀጥታ ወደ 1.23 ሚሊዮን ዜጎች እዚህ ላይ ተሰማርተው ይገኛል። ስለዚህ ይሄ የሚያመለክተው ዘርፉ ለሀገሪቱ ኢኮኖሚ በተለይ ደግሞ የስራ እድል ከመፍጠር አንጻር ትልቅ አስተዋጽኦ እያበረከተ እንዳለ ያመላክታል። ከዚህ ጎን ለጎን ይሄ አገራዊ አጠቃላይ አግሪጌት ፊገሩን የነገርኩ በየአመቱ ከ120 ሺህ እስከ 150 ሺህ ከስራ እድል አዳዲስ የስራ እድል የሚፈጠርበት ዘርፍ ነው። በዚህ ዘርፍ ውስጥ እንግዲህ ብዙ አካላት አሉ። በተለያየ መንገድ ኢኮኖሚ ተጠቃሚነታቸው እየተረጋገጠ ነው። በተለይ በቀጥታ ከምርትና ከግብይት ጋር ከምርትና ከግብይት ኢኮኖሚ ውጭ በሌሎች በአገልግሎት ዘርፍ ላይ ለምሳሌ በዚህ ዘርፍ የነበሩ እነሱም ቤተሰቦቻቸው ከምርትና ከግብይት ከማዕድን ዘርፍ ውጭ ደግሞ በትራንስፖርት አገልግሎት፣ በሆቴል ተያያዥ የሚባሉ ማለት ነው ተያያዥ ስራ ላይ ተሰማርቶ በስፋት ይገኛሉ። ስለዚህ በቀጥታም ሆነ በተዘዋዋሪ በተለይ አጠቃላይ ለሀገሪቱ ኢኮኖሚ ከፍተኛ አስተዋጽኦ እያበረከተ ያለ ዘርፍ ነው። ኦኬ። እሺ፣ ወደ ራሄል ልምጣና እንደው ይሄ አንደኛ አመራረቱ ባህላዊ ነው፣
ሁለተኛ በአነስተኛ መንገድ የሚሰራ ነው። በሰፋ ተደርጎ ሳይሆን አነስ ባሉ ቦታዎች ሰዎች የሆኑ ቦታዎችን ከበብ አድርገው የሚሰሩት ነው። እንደው በአካባቢው ሪሶርሱ ወይም ደግሞ ሀብቱ ስላለ ነው እንጂ እንደዚህ በተጠና መልኩ ላይሆን ይችላል። እና ከዚህ ጋር ተያይዞ እንደው ምን ያህል በማዕድኖቹ በሚወጡት በወርቅም ሊሆን ይችላል፣ በከበሩ ድንጋዮችም ወይም ደግሞ በሌሎች ማዕድናት ላይ ሊሆን ይችላል። አንደኛ በጥራታቸው በሚፈለገው ጥራት መጠን ማውጣት ተችሏል ወይ? በሚፈለገው ብዛትስ መጠን ማውጣት ተችሏል ወይ? እንዴት ነው እዚህ ላይ ያለው ተጽዕኖ የሚታየው? ቀደም ብለን እንዳነሳ ነው እንግዲህ አጠቃላይ ኢኮኖሚክ አስተዋጽኦቸው ከፍተኛ ሆኖ ሳለ የአመራረት ሂደቱ ኋላ ቀር ነው። አብዛኛው በራሳቸው በአገር በቀል እውቀት ተመስርተው አካባቢያቸው ላይ ያለውን ማዕድን በተለምዶ በሚያገኙት ልምድ ከቤተሰብ በሚወርሱት ተሞክሮ ነው እንግዲህ በአብዛኛው እየተሰራ ያለው። ይህም አገሪቷ ወይም ደግሞ የአካባቢው ማህበረሰብ መጠቀም ከሚገባው አጠቃላይ ከዚህ ከማዕድኑ የሚጠበቅበትን ያህል መጠቀም እንዳይችል ትልቅ አስተዋጽኦ አድርጓል። ምክንያቱም አመራረታቸው ኋላ ቀር ስለሆነ ግንዛቤ እጥረት አለ፣ ቴክኖሎጂ አክሰስ የለም፣ እንዲሁም ደግሞ የሚያስፈልገው ድጋፍ መሬት ላይ ወርዶ ለእነዚህ ሰዎች የሚያቀርብ የለም። እንደተባለው በጣም ሰፊውን ማህበረሰብ ይይዛል። ከ7.5 ሚሊዮን በላይ እንግዲህ ኢንዳይሬክትሊ ይጠቀማሉ ስንል በቀጥታ ደግሞ ከዚህም በቀን በቀን እየተሰሩ ኑሯቸውን የሚመሩ ወደ 1.2 ቢሊዮን በላይ አሉ። ስለዚህ እነዚህ ሰዎች አመራረት ዘይቤያቸው በቴክኖሎጂ ቢታደግ ቢደገፍ በጥናትና በመረጃ ተሞክሮ ተሰጥቷቸው በዛ ልክ ቢያመርቱ የተሻለ ለውጥ ማምጣት ይቻላል። አሁን ያለው ሁኔታ አንደኛ ከጆርጅ ካሰቬ ጋር ከዚህ በፊት የነበሩ የተጠኑ ቦታዎች ነበሩ። ነገር ግን እነሱን ሳይሆን አብዛኛው አሁን እነዚህ ባህላዊ አምራቾች በራሳቸው ነው ጥናቱን ሳይካሄድ በየቦታው እየሄዱ የሚያመርቱት በአካባቢያቸው በሚገኝ ኢንፓርቲኩላር አሁን ጎልድን ብንወስድ ሁሉም በራሱ በተለምዶ ነው የሚሰራው። የሚጠቀሙት ቴክኖሎጂ በጣም ትንንሽ ነው። በኋላ የምናነሳው ነገር ይኖራል ምናልባት ስለ ላይሰንሲንጉ። ነገር ግን አጠቃላይ ሂደቱ በሙላ በኋላ ቀን ነው እየተሰራ ያለው በአሁኑ ሰዓት። እንደው የሚወጡት ማዕድን ወርቁ በጥራት ደረጃ በዓለም አቀፍ ደረጃ ተወዳዳሪ የመሆኑ ነገር እንዴት ነው? ማለት የራሳቸው የሚለከባቸው የጥራት መስፈርት ስላላቸው ወርቅ ያው ተመርቶ ፕሮሰስ ተደርጎ ነው ኤክስፖርት የሚደረገው። አምራቾቹ የሚያወጡት አፈር አዘል ወርቁን ነው፣ ወይም ደግሞ አሁን ላይ ያው መረቱ ያሉት ጽንሰ ወርቁን ድንጋይ እየፈጩ ነው ወርቅ የሚያወጡት። ስለዚህ እሱን ነው ለገበያ የሚያቀርቡት። ከዛ በኋላ ራሱን የቻለ ፕሮሰስ አለው፣ ቫሊዩት ተደርጎ በኢንተርናሽናል ማርኬት ላይ አክሰፕታብል እንዲሆን በባር መልኩ እንዲወጣ የኢትዮጵያ መንግስት ራሱ የሚጨምርበት ቫሊዩ አዲሽን ስላለ በዛ መሰረት ነው የሚሰራው። የጌጣጌጥ ማዕድናት ላይ ስናይ ደግሞ አምራቾቹ የሚያመርቱት ያው በባህላዊ ዘይቤ ሆኖ፣ ነገር ግን በውጭ ሀገር በኢንተርናሽናል ማርኬት ላይ ኮምፒቲቭ ለመሆን እነዚህ አምራቾች የሚያመርቱት ብቻውን ተወዳዳሪነት የለውም። ነገር ግን የኢትዮጵያ ጀምስቶኖች አሁን እዚህ የከበሩ ድንጋይ የምንላቸው በዓለም አቀፍ ደረጃ በጣም ተፈላጊ የሆኑ ከአንድ እስከ አምስት ያሉ ደረጃ ውስጥ ያሉት ሁሉ እኛ ጋር ይገኛሉ። እነሱ አወጣጥ ስታይሉ ግን ዘመናዊ ስላልሆነና ቴክኖሎጂ ስለማይጠቀም ወይም ደግሞ በእውቀት የተደገፈ ባለመሆኑ በኋላ ላይ ራሱኑ ውጪም ሲቀርብ ማርኬቱ ላይ ፔኔትሬት አድርጎ የመግባት እንዲሁም ደግሞ ኮምፒቲቭ የመሆን ቻንሱ በጣም ሊሚትድ ነው። ከእሱ አኳያ ብዙ እየተሰሩ ያሉ ነገሮች አሉ። ኦኬ፣ ወደ አቶ ጂክሳ ልምጣና ይሄ በባህላዊ በልዩና በአነስተኛ መንገድ የሚሰራው የማዕድን ማምረት ወይም ደግሞ የማውጣት ስራ በአንደኛ በአካባቢ ላይ ያለው ተጽዕኖ እንዴት ነው? ማለት አካባቢ ላይ ሊያስከትል የሚችለውን ተጽዕኖ ብዙ ቁፋሮ ይካሄዳል፣ በጣም ጥልቅ ቁፋሮች ይካሄዳሉ። የአካባቢ ተጽዕኖውን ተገንዝበው ነው ወይ እንደዛ የሚያደርጉ? ተጽዕኖ ምንድን ነው እስካሁን የተከሰተው? እንዴት ነው ይሄ ነገር መስተካከል የሚችለው? በሰዎቹ ላይ በራሳቸው በአውጪዎቹ በፋሚሊዎቻቸው በቤተሰቦቻቸው ላይ ያለው ተጽዕኖ አለ ወይ የሚለው እስቲ እናንሳ። እንደሚታወቀው የማዕድን ማውጣት ስራ አካባቢን ሳይረብሽ አይከናወንም። የአካባቢን ስነ ምህዳር በተወሰነ ደረጃ ሳይጎዳ ማንኛውም የማዕድን ማውጣት ስራ ሊከናወን አይችልም። ይሄ ኢንተርናሽናል ፕራክቲስ ነው። ነገር ግን የአካባቢ ጉዳት የማስከተሉ ነገር በሰው ላይም ወይም ደግሞ እዛ አካባቢ በሚኖሩ እንስሳት ወይም ሰዎች ሊሆኑ ይችላሉ
በእነሱ ላይ አደጋ ሊያስከትል በሚችል መንገድ መሆን የለበትም። ለዚህም ደግሞ አምራቾች የቆፈሩትን ጉድጓድ እንዲሸፍኑ፣ የሪሃብሊቴሽን ስራ አካባቢያቸውን መልሶ የማከም ስራ እንዲሰሩ በተቋማችንም እንዲሁም በክልል በኩል ደግሞ የትሬኒንግ የመስጠት ስራዎች ይሰራሉ። ነገር ግን በዚህ በተሰጠው ትሬኒንግ ልክ መጠን ደግሞ አካባቢዎች ሙሉ ለሙሉ የተቆፈሩ ጉድጓዶች ሪሃብሊቴት ተደርጓል ማለት አይቻልም። እንደገናም ደግሞ ምንም እንኳን የግንዛቤ ማስጨበጫና በአመራር ዘዴን አስመልክቶ አምራቾች ራሳቸውን እንዳይጎ በምርት ሂደት እንዳይጎዱ የአመራር ስልጠና እንኳን ቢሰጣቸውም በምርት ሂደት ምንም አይነት አደጋ አልደረሰም ማለት አንችልም፣ ይኖራል። በተቻለ መጠን ግን እንደ መንግስት አደጋቸውን ሚኒማይዝ ማድረግ የምንችልበትን በተለይ በአመራረት ዘዴ ላይ ስልጠናዎችን እንዲሁም ደግሞ አካባቢዎችን መልሶ ሪሃብሊቴት ማድረግ እንዳለባቸው ስልጠና የተለያዩ ስልጠናዎችን የሰጠንበት ያለው አግባብ ያለው እና ምንም እንኳን በዚህ በባሌ ልዩ አነስተኛ ማዕድን ዘርፍ የሚካሄደው ልማት በአካባቢ ላይ ተጽዕኖ አላሳደረም ብንል ተጽዕኖ አለ። ግን ተጽዕኖውን ለመግታት የሚያስችል ስራዎች ደግሞ እየተሰሩ ነው። አጥጋቢ አይደሉም፣ ወደፊት ተጠናክሮ የሚሰሩ ይሆናል ማለት ነው። እንደው በዘመናዊ መንገድ ቢሰራ ቢያንስ ያው ሙያውም ስላለ ተጽዕኖውንም ተገንዝቦ አደጋም እንዳይደርስ ኢቨን ሰው ላይም አደጋ እንዳይደርስ ጥንቃቄ ተደርጎ ሊሰራ ይችላል። እንደው በባህላዊ መንገድ ማዕድኑን በመፈለግ ስራ ብቻ በመጠመድ እነሱም ላይ ሊደርስ የሚችለውን አደጋ ካለማሰብ እንደዚህ አይነት ነገሮች አልተስተዋሉ? የተስተዋሉ አሉ፣ በእርግጥ የተስተዋሉ። ግን እነዚህን ደግሞ ያሉ ኤክስፒሪየንሶችን ተሞክሮችን በመውሰድ ሚኒስቴር መስሪያ ቤታችን ከክልል ባለድርሻ አካላት ጋር በመሆን ከአመራረት ጀምሮ ስልጠናዎችን የመስጠት ኖቶ ላይ አሁን ትልቁ ችግር ምንድን ነው? ባህላዊ ማዕድን አምራች ስንል በተወሰነ ቦታ ላይ ብቻ አይደለም እያመረተ ያለው። ምክንያቱም እንደምታውቀው ይሄ ዘርፍ ከፍተኛ የስራ እድል የሚፈጥር ዘርፍ ነው። ስለዚህ ለባህላዊ ማዕድን አምራቹ የማዕድን አለኝታ የታወቀ ቦታ መንግስት ነው እያቀረበለት ያለው። ምክንያቱም በራሱ ምንም አይነት አቅም ስለሌለው አዋጃችን ምንድነው የሚለው የባህላዊ ማዕድን አምራች ማለት ምንም አይነት ካፒታል የሌለው በጥቃቅን አነስተኛ የሚደራጅ ነው። ሶ ካፒታል ከሌለው ኢኮኖሚክ ሪዘርቭ ወይንም ደግሞ የማዕድን አለኝታው በታወቀ ቦታ ላይ ማምረት አይችልም። የማያመርት ከሆነ ዛሬ ፊት ለፊት ያገኛትን ቆፍሮ ወደሚቀጥለው ያልፋል። ያ አካባቢ ላይ ተጽዕኖ ያሳድራል። ከብቶችም ሊገቡ የሚችልበትና ሰውም ሊጎዳ የሚችልበት አጋጣሚዎች አሉ። እነዚህን ግን በተቻለ መጠን ኢኮኖሚክ ሪዘርቭ የታወቀ ቦታ ከመስጠት አንጻር ቅድም ወይዘሮ ራይል ብለዋለች፣ ጂኦሎጂካል ሰርቬይ የማዕድን አለኝታ የታወቀ ቦታ ክልሉ ይሰጠናል፣ ለባህላዊ አምራቾች እንሰጣለን። ይሄ በተወሰነ መንገድ በአካባቢ ላይ የሚደርሰውን ጉዳት ለመቀነስ የሚደረግ ጥረት ነው። አምራቾች የተሻለ ቴክኖሎጂ የሚጠቀሙበት የተሻለ የአመራር ዘዴ እንዲኖራቸው የማድረግ ስራዎች በየጊዜው እየተሰሩ ነው ያሉት። በሚፈልገው ዘርፉ በሚፈልገው መጠን ግን አይደለም። ይሄ እንግዲህ መንግስት አሁን በዚህ በሪፎርም የያዘውን ስራዎች አጠናክረን በምንቀጥልበት ጊዜ የተሻለ ለውጥ ማምጣት የሚችልበት ይሆናል ማለት ነው። እንደው ቅድም እንትኖች ውስጥ አነሷቸው፣ ለምሳሌ ከሚመረተው አብዛኛው ወደ 65 በመቶ የሚሆነው ባለፈው በዚህ በባህላዊ መንገድና በአነስተኛ መንገድ ተመርቶ የመጣ ነው የሚለው ነገር፣ በቀጥታም በተዘዋዋሪም እስከ 7 ሚሊዮን ሰዎች ከዚህ ሊጠቀሙ ይችላሉ ወይም ደግሞ በዛ ዙሪያ የገበያቸውን ገንብተዋል የሚለው ነገር፣ እነዚህ በጣም ከፍተኛ ቁጥር ናቸው። እንዴት ነው የገበያ ሰንሰለቱ? እነዚህ ሰዎች በባህላዊ መንገድ አምርተው ለሚያቀርቡበት መንገድ ከዛስ በኋላ ወደ ውጭ የሚወጣም ከሆነ የሚወጣበት መንገድ እንዴት ነው ቼኑ የሚለውን ነገር እንየው። ተገቢውንስ ጥቅም ያገኛሉ ወይ? እንዴት ነው እዚህ ላይ ማኒፕሌት አይደረጉም ወይ የሚለው በጣም ጥሩ። ምናልባት ከጂክሳ ካነሳው ከቴክኖሎጂ አጠቃቀም ጋር ለጀምርና ያንተ ቀጣዩን ደግሞ ሰንሰለቱ ላይ ከእሱ ጋር ተያይዞ ምርትና ምርታማነታቸው እንዲሁም ደግሞ ገበያ ላይ ያለው ሁኔታን መጥቀስ እንችላለን። ለምሳሌ አሁን ላይ እንደተነገረው አጠቃቀማቸው ባህላዊ ነው። ነገር ግን አሁን በዚህ አመት በ2013 እየተሰራ ያለው ነገር አንደኛው ምንድን ነው፣ አምራቾች በአቅራቢያቸው የህግ ማዕቀፉን በማሻሻል ቴክኖሎጂ መጠቀም የሚችሉበትንና በሊስ ፋይናንሲንግን በተለያየም ወይም ደግሞ አካባቢው ላይ ያሉትን ባለሀብቶች አንድ ላይ በማገናኘት አምራቾችን የሚደግፉበትና የተሻለ አውትፑት እንዲኖራቸው ስራ እየተሰራ ነው። ከዛ ጋር ተያይዞ አሁን ላይ ያለው የግብይት ሁኔታው አምራች ለምሳሌ አሁን ወርቅን ብወስድ ምርቱ ተመርቶ
በአካባቢያቸው የብሔራዊ ባንክ መግዣ ጣቢያዎች አሉ። በአሁን ሰዓት ላይ ወደ 9 አካባቢ አሉ። እነዚህ ብሔራዊ ባንክ መግዣ ጣቢያዎች አምራቾች ያመጡትን ምርት ቀጥታ መግዛት ይችላሉ። አት ዘ ሴም ታይም ደግሞ በመሃል ላይ በሰንሰለቱ አዘዋዋሪ ምንላቸዋል አምራቾች አሉ። አቅራቢዎች ደግሞ የሚባል ላይሰንስ አለ። ስለዚህ ያ አቅራቢ ላይሰንስ ያላቸው ከአምራቾቹ ከሚቆፍሩበት ቦታ ይገዙና መጠኑ ከፍ ሲልላቸው፣ ምክንያቱም የብሔራዊ ባንክ መግዣ ትንሹ 50 ግራም ነው። ስለዚህ አንድ አምራች በቀን ውስጥ ምናልባት ከ100 ግራም ያነሰ ሊያመርት ይችላል። ወይ ደግሞ ከ50 ግራም ያነሰ ስለሚሆን ያንን ምርት አጠራቅሞ እስኪጠብቅ ድረስ ቀን ተቀን ህይወታቸውን የሚመሩበት ስለሆነ ከዚህ የሚያገኙት ገንዘብ ለአቅራቢዎች ነው የሚሰጡት። አቅራቢዎች ደግሞ ይሰበስቡና ወስደው ለአቅራቢያቸው በሚገኝ የብሔራዊ ባንክ ውስጥ ይሸጣሉ። ብሔራዊ ባንክ ስትሸጥ ከ50 ግራም ጀምሮ እስከ 5 ኪሎ ግራም ድረስ ባለው ሬንጅ ውስጥ አቅራቢዎች ምርታቸውን ሲያቀርቡ፣ ለወርቅ ላይ ለምሳሌ እስከ 29% ድረስ ኢንክሪመንት አለ ፕራይሱ ላይ። አሁን ለምሳሌ ዛሬ የዓለም አቀፍ የወርቅ ግዢ ፕራይስ 1800 ብር ቢሆን እዛ ላይ እስከ 29% ድረስ መንግስት እየከሰረ ነው የሚገዛው ማለት ነው። ያ ማለት እነዚህ አምራቾችን ለማበረታታትና የሚያመርቱት ምርት በህጋዊ ቻናል አምራቹም ቀጥታ ሲያመጣ አቅራቢውም ሲያመጣ ወደ ናሽናል ባንክ ወስደ ለኮመርሻል ባንክ ነው መጀመሪያ የምትሸጠው። ኮመርሻል ባንክ ሄደ ስትሸጥ ያ ኢንሴንቲቭ አለክ። እሱ በፖሊሲ እንግዲህ እንደ አንድ የተቀመጠ ኢንሴንቲቭ ነው። ስለዚህ በዛ መልኩ ነው ያለው። የጀምስቶን ላይ ደግሞ ጂክሳ መጨመር ይችላል። መልካም። ያው ወርቅ ላይ ራይል እንዳለችው ወደ 9 የሚሆኑ የመጀመሪያ ግዢ ማዕከሎች አሉ። ባይዘወይ በአዋጁ ወርቅን የሚገዛው ብሔራዊ ባንክ ነው። ብሔራዊ ባንክ ውክልና ለማን ነው የሰጠው? ለንግድ ባንክ ነው። 39 ግዢ ጣቢያዎች አሉ። እዛ ቦታዎች ላይ ቅድም ራይል እንዳለችው በዛ ኢንሴንቲቭ መሰረት የወርቅ ግዢው ይካሄዳል እና ትንሹ የወርቅ መቀበያ መጠን 50 ግራም ነው። ነገር ግን አምራቾችን የበለጠ ደግሞ ተጠቃሚ ከማድረግ አንጻር አንደኛ የተቀመጠው የፖሊሲ ማበረታቻን አምራቾች እንዲጠቀሙ ከማድረግ አንጻር ከ5-29% እና ሞር ደግሞ ተጠቃሚነታቸውን ለማረጋገጥ አሁን እንደ መንግስት 50 ግራም የነበረው ወደ 20 ግራም ለማውረድ የተለያዩ ጥናቶች እየተሰሩ ነው። ይሄ ወደፊት የምናሻሽለው ነው። ሌላው ከወርቅ ግብይት ጋር በተያያዘ ደግሞ ሌሎች ተጨማሪ አምራቹ ጋር ያልደረሱ የንግድ ባንኮችን የመጀመሪያ ግብይት ማዕከል የማቋቋም ስራዎች እየተሰሩ ነው። በተለይ በዚህ አመት በጊምቢ በቡሌ ወራ የንግድ ባንኮችን የመክፈት ለአምራቹ ተደራሽ የማድረግ ተጠቃሚ እንዲሆን የማድረግ ስራዎች እየተሰሩ ነው። ሌላው በጌጣጌጥ ማዕድናት ላይ በሚመጣበት ጊዜ እንግዲህ ከሷ በፊት ግን በጣም ይቀርታ የ ለምሳሌ በኢንፎርማል መንገድ አይሸጡትም። ያወጡትን ነገር ወደ ብሔራዊም ሳያመጡት ወደ ብሔራዊ ባንክም ሳያመጡት ወይም ደግሞ ለአቅራቢ ለሚባሉትም ሳይሰጡ ኢንፎርማሊ ዝም ብሎ እጅ በእጅ የመሸጥ ሁኔታ የለም። እንደዚህ አይነት ነገሮች የሉ። በደላላ ምናምን አይገባም። አሉ ሰንሰለቱ ላይ ከ10 በላይ ሰዎች ሊገኙ ይችላሉ። ከምርት እስከ ገበያ ባለበት ሰንሰለት ላይ እዛ ውስጥ እንግዲህ እርስ በርስ የሚቀባበሉም አሉ። አዘዋዋሪዎች ሊኖሩ ይችላሉ፣ ቅድም ያልኩ ከአቅራቢዎች። ነገር ግን አቅራቢዎቹ ዳይሬክትሊ አምጥተው ለብሔራዊ ባንክ ያስገባሉ። እሱ አሁን ላይ ባለው አሰራር ኢንፎርማል ኦፕሬተሮች አሉ። እነዚህ ኢመዳዊ አሰራርን ይዘው በብላክ ማርኬት የሚሸጡ ምክንያቱም አንዳንዴ ብላክ ማርኬት ላይ የሚሸጠው የወርቅ ገበያ ፕራይስ በናሽናል ባንክ አስቀምጠው ከ29% በላይ የሚበልጥበት ጊዜ አለ። ያን ያህል ብሩን ኢንፍሌት አድርገው የመግዛት አቅም ያላቸው ገበያተኞች አሉ። ስለዚህ እነሱ በቦርደር በኩል ምክንያቱም እነዚህ አብዛኞቹ ወርቅ የሚመረትባቸው ቦታዎች ቦርደር ላይ ናቸው ያሉት፣ ለድንበር ቅርብ ናቸው። ስለዚህ እነዚህ ደግሞ ለብላክ ማርኬት መስፋፋት አንድም ትልቅ አስተዋጽኦ እያደረገ የሚገኘው እሱ ነው። ከዛ ባለፈ ደግሞ በአቅራቢያቸውም በጣም በስፋት የመግዣ ጣቢያ ለመኖሩ አንድ ደግሞ እንደ አንድ ተግዳሮት የያዝነው ነው እኛ። እሺ፣ አቶ ጂክሳ ስለ ጌጣጌጦችና ጂምስቶኖች ጋር የከበሩ ድንጋዮች ጋር ይመጣል ነበር። እዚህ ጋር ህገወጥ ላይ ልምጣል። ህገወጥ በእርግጥ ህገወጥ የማዕድናት ዝውውርና ህገወጥ የማዕድናት ንግድ አለ። በተለይ በሁለት ከፍለን ነው። የመጀመሪያው ወርቅ ነው። ሌሎቹ ደግሞ ጌጣጌጥና ሌሎች ኢንዱስትሪያል ማዕድናት ለምሳሌ እንደ ታንታለም የከበረ ማዕድን ፕላቲነሞች አሉ። እነሱም በሁለተኛ ላይ እመጣበታለሁ። ወርቅ ላይ በምንመጣበት ጊዜ ራይል ለመጥቀስ እንደሞከረችው አንዳንድ ጊዜ
ብሔራዊ ባንክ ከሚገዛው በላይ ብሔራዊ ባንክ እንግዲህ የሚገዛው ከስሮ ከ5-29% የለንደን ብሪንት ስቶክ ኤክስቼንጅ የእንግሊዝ ከሚገዛው በሱ ላይ ጨምሮ ነው እየገዛ ያለው። ያም ሆኖ ግን ህጎት አክተሩ ከዛ በላይ የሚገዛበት አለ። ነገር ግን መንግስት ባለፉት 2 አመታት በተለይ በግብይቱ ላይ በወሰደው እርምጃ ዘንድሮ በ2013 ላይ ቅድም ተጠቅሷል ለ11 አመታት ተመዝግቦ ያልነበረ አቺቭመንት ነው በወርቅ ላይ የተመዘገበው። ቅድም የተጠቀሰው ቁጥር ወደ 8647 ሳንቲንግ እንደዛ። ይሄ ለ11 አመታት በዚህ ዘርፍ ይሄ ተመዝግቦ ያውቃል። ስለዚህ አንደኛው የተወሰደው እርምጃ ነው። ወደ ጌጣጌጥ መጣለው። ሌላው ሁለተኛው ደግሞ የተወሰደው እርምጃዎች ምንድነው? በተለይ የተቋማችን ከፍተኛ አመራር ከመካከለኛው አመራር ጋር በመሆን የክልል ፕሬዝዳንቶችና የሚመለከታቸውን አካላት በማነጋገር ስለ ዘርፉ በቂ ግንዛቤ እንዲፈጠር በማድረግ አሁን የተባለው ግኝት ሊገኝ ይችላል። ይሄ ብቻ አይደለም፣ የሎጂስቲክም የቴክኒክም ድጋፍ ለሚያስፈልጋቸው ክልሎች በተለይ በአምስቱ ወርቅ አምራች ክልሎች የምንላቸው እንደነ ኦሮሚያ፣ ቤኒሻንጉል፣ ጋምቤላ፣ ደቡብ፣ ኢቭን አፋር ጭምር የገበያ ማዕከል በመክፈት ኮንትሮባንዱን የመለወጥ ስራ ተሰርቷል። ስቲል በኋላ ላይ እመጣበታለሁ። ህገወጥ የወርቅ ማዕድን ዝውውርና ግብይትን ለማምከን የሚያስችል የአሰራር ስርዓት ዘርግተናል። እሱም በኋላ እንመጣበታለን። ምን ለማለት ፈልጌ ነው? እነዚህ ስራዎች በግብይቱም በምርትም በኩል በመንግስት እየተሰሩ ነው ያለው። ህብረተሰቡ ደግሞ በተለይ እነዚህ ማዕድናት ወርቅ ለውጭ ምንዛሬ ግኝታችን ከፍተኛ አስተዋጽኦ ነው። ውጭ ምንዛሬ እንደምታውቀው ለሀገራችን የሞት የሽረት ጉዳይ ነው። የመኖርና ያለመኖር የህልውና ጉዳይ መሆኑን ማህበረሰቡ ተገንዝቦ በዚህ ስራ ላይ በተለይ በህገወጥ ምርትና ግብይት ላይ የሚሳተፉ አካላትን ለፍትህ አካል የማቅረብ ስራ መስራት አለበት የሚለው መልእክት አስተላልፋለሁ። ሌላው በጌጣጌጥ ማዕድናት ላይ በሚመጣበት ጊዜ የጌጣጌጥ ማዕድናት የግብይት ሰንሰለት ስናየው አምራቹ አለ። አምራቹ ለአቅራቢ ያቀርባል። አቅራቢው ለኤክስፖርተር ወይንም ደግሞ ለላፒደሪ። ላፒደሪ ማለት የጌጣጌጥ ማዕድናትን ቆርጦ አስቦ አለስልሶ የመጨረሻ ቅርጽ አስይዞ ኤክሰለንት ነው። በዚህ ሰንሰለት ውስጥ በተለይ በአምራቹና በአቅራቢ ወደ ሴት ሰንሰለት ውስጥ ሳይገባ ቅድም እንደተባለው ከ7-10 አክተሮች አሉ። አምራቹም ተጠቃሚ የማያደርጉ ዋጋን ኢንፍሌት የሚያደርጉ ዋጋን የሚያገሽፉ አሉ። እነዚህም በተቻለ መጠን ሚኒስቴር መስሪያ ቤታችን ለአምራቹ ቅርብ የሆነ የገበያ ማዕከል በተለይ በአማራ ክልል ደላንታ፣ እንዲሁም በኦሮሚያ ሸኪሶ፣ በምዕራብ ወለጋ ጊምቢ የማቋቋም ስራዎችን ሰርተናል። ይሄ ብቻ አይደለም። በተለይ የጌጣጌጥ ማዕድን ግብይትን ለማዘመን ከኢሴክስ ጋር ግብይቱን የማዘመን ስራዎች እየተሰሩ ነው ያሉት ሂደት ነው። በቀጣይ ብዙ ስራዎች ይጠይቁናል። ሰው ምን ለማለት ፈልጌ ነው? በዚህ በግብይት ሰንሰለት ውስጥ አምራቹ ሪል ተጠቃሚ የሚያዩንባቸው መንገዶች አሉ። እነሱን በጥናት አይደንቲፋይ አድርገናል። አሁን ወደ ሶሉሽን እየወረድን ያለ ነው ለማለት ፈልጌ ነው። እሺ፣ ወደ እንመለሳለን ወደዚህ ወደ አነስተኛና ባህላዊ የአመራረት መንገዶች ላይ ያሉትን እንትኖች እንደው አጠቃላይ በዚህ በማዕድን ዘርፍ ስላለው የኤክስፖርት አሰራር እንምጣ። በጣም ከፍተኛ ለውጥ የተመዘገበበት ወቅት ነው የሚል ነገር ተነስቷል። ኢትዮጵያ በብዙ አመታት ልካ ማታቀውን አይነት ወርቅ እና አግኝታ ማታቀውን ገቢ አግኝታለች ሀገሪቷ ተብሏል። እና ከሱ አንጻር ኤክስፖርት ላይ የነበረው ሰክሰስ እንዴት ይገለጻል? ምንድን ነበር ውጤታማ ያደረገን? ምንድን የተወሰዱ እርምጃዎች? አቶ ጂክ ሲያነሷቸው ነገሮች አሉ። ከዛ በተጨማሪ ግን ኤክስፖርቱን እንየውና ወደዚህ እንመለሳለን። ኦኬ፣ አዎ፣ እንዳልከው እንግዲህ የተሻለ ኮንትሪቢሽን አድርጓል። በዚህ አመት ትልቁ የተደረገው ነገር ምንድን ነው? ከዚህ በፊት ባልነበረ መልኩ ያው የሀገሪቷ የዚህ የማበረታቻ ፖሊሲ መኖሩ መግዣ ዋጋው ላይ ትልቅ አስተዋጽኦ አድርጓል፣ የ29%ቷ። ነገር ግን ከሱ ባለፈ ደግሞ ሚኒስቴር መስሪያ ቤቱ በየሳምንቱ የሚገመግመው ኤክስፖርት ኮሚቴ ቲም ነበረው። የኤክስፖርት ኮሚቴ ቲም በየክልሉ በተመረጡ ወርቅ አምራች ክልሎች ላይ እንዲሁም ደግሞ የተለያዩ ወረዳዎች አሉ፣ በብዛት እነዚህ ባህላዊና ልዩ አነስተኛ አምራቾች የሚገኙበት፣ እነሱ የሚያስፈልጋቸውን ድጋፍ መሬት ድረስ በመውረድ ሰራተኞቹ እዛ እየሄዱ የእኛ ባለሙያዎች ከወረዳው አስተዳደር ጋር አንድ ላይ በመሆን ትስስር በመፍጠር እነሱን ሰፖርት እየሰጡ ያሉ ችግሮችን በመፍታት እንዲሁም ደግሞ አሁን እነዚህ የመደባዊ አሰራሮችን በማስተካከልና ምርቱ ወደ ገበያ እንዲመጣ ለክልሎችም ኃላፊነት እስከ መስጠት ድረስ
ብዙ ነገሮች ተሰርተዋል። እነሱ ናቸው እንግዲህ ከዚህ በፊት ከነበረው በተሻለ በደንብ ክትትል እየተደረገለት ችግር ሲገጥም የሚቀጥለው ወር እስከመጠበቅ ይልቅ አፈጻጸሙን ሊያሳንስ ስለሚችል እዚሁ ላይ በዚህ ወር የሚያስፈልገውን ርምጃ ኢሚዲየትሊ ለመውሰድ እንዲያስችል እንደዚያም የኮሚቴ ስራ በደንብ ሲሰራ ነበር። ያ ኮሚቴም ኢፌክቲቭሊ እንግዲህ በየክልሉ ሰዎች ባለሙያዎችን አሳይን አድርገን እነዛ ባለሙያዎች ኃላፊነት ወስደው ምርቱ ወደ ግብይት የሚመጣበትን ነገር በደንብ ሰፖርት እንዲሰጡ ችግር ካለባቸው የውቀት ማነስ ካለ ገዛም ያስፈልጋቸውን ነገሮች በመለየት የሚያስፈልገውን ሁሉ ስራ መሬት ላይ ወርደው የመለየት ስራና እንዲሁም ድጋፍ የመስጠት ስራ ትልቅ ተሰርቷል። እዚች ጋር እንደ ሁለት ቁጥር መግለጽ ከቻል ቀደማውን ወደ 8647 ሲባል ነበር። አዎ በ11 አመት ተመዝግቦ ማያቅ ነው የሚል ነገር አለ። እሷንም ስልቁ እንግዲህ በ2004 ነበር ከዚህ በፊት የተገኘው ከ600 ሚሊዮን ዶላር በላይ የወርቅ ኤክስፖርት ያስገኘው ነበር። በዚህ አመት ከ682 ሚሊዮን ዶላር በላይ ነው እንግዲህ ገቢ የተገኘው። ይሄም ከዚህ ውስጥ ወደ 8467 ኪሎ ግራም ኦፍ ጎልድ የተገኘው ከአጠቃላይ አፈጻጸም ውስጥ ማለትም ወደ 91% ከነዚህ ከባህላዊና ልዩ አነስተኛ አምራቾች የተገኘ ነው። ቅድም ካነሳቸው ሀሳቦች ምን ስራ ተሰርቶ ነው የሚለውን ነገር በተወሰነ መልኩ ለመጠቆም ሞክሬ ነበር። ግን ሁለት በጣም ክሪቲካል የሆኑ የተሰሩ ስራዎች በተለይ ኤክስፖርት ላይ ለውጥ አመጡ የምንላቸው ነገሮች አሉ። የመጀመሪያው ምንድነው ስራ ያቆሙ ኩባንያዎች በተለይ እንደ ኔትወርክ አይነቱ ወደ ምርት እንዲገባ የማድረግ ስራ ተሰርቷል። ሌላው ደግሞ በኩባንያዎች ላይ በተለይ የምርት ፍቃድ ወስዶ በማልማት ላይ ያሉ ኩባንያዎችን ከፍተኛ የሆነ የቁጥጥርና የማስተዳደር ስራ ተሰርቷል። በዚህም 90 የሚሆኑት ላይ ህጋዊ እና አስተዳደራዊ እርምጃ ተወስዷል ማለት ነው። በዚህ ምክንያት አፈጻጸሙ ሊጨምር ይችላል። የኩባንያን ስናየው ከዚህ በፊት የባለ ማዕድን አምራቾች ብቻ ነበር ወርቅ አምርተው ለገበያ ሲያቀርቡ የነበረው። በኩባንያ ግን ወደ 787.23 ኪሎ ግራም ወርቅ በዚህ አመት ገብቷል። ስለዚህ የምርት ፍቃድ ወስደው ነገር ግን በተለያየ ችግር ምክንያት ምርት ያቆሙ ኩባንያዎችን ችግሮቻቸውን ከማህበረሰቡ ጋር በመሆን ኮንሰልት በማድረግ በመፍታት ወደዚህ እንዲገቡ የማድረጉ ስራ አንድ ራሱን የቻለ ትልቅ ስራ ነው። ይሄ ብቻ አይደለም። በተለይ አሁን የበጀት አመቱ ማለቂያ ሊደርስ አካባቢ እንደምታውቀው አብዛኛው የኛ ጌጣጌጥ ማዕድን ወደ ውጭ እየተላከ ያለው ከአማራ ክልል ደቡብ ወሎ ደላንታ የሚመረተው ኦፓል ነው። ስለዚህ ኦፓል ላይ የዋጋ ማሻሻያ አድርገናል። እንዲሁም እዛ ላይ ሪስትሪክቲቭ ነበር ከዚህ በፊት 1 ኪሎ ግራም ጥሬ ኦፓል ለመላክ 50 ኪሎ ግራሙ የተቀረጸ መሆን አለበት የሚል ሪስትሪክቲቭ ፖሊሲ ሊገድብ የሚችል በዚህ ዘርፍ የተሰማራውን የንግድ አካል እንደፈለገ ሊያንቀሳቅስ የሚችል ፖሊሲ ነበረ። እሱኛውን ፖሊሲ የማንሳት ስራዎች ሰርተናል። ስለዚህ የተለያዩ ተጨባጭ የሆኑ ስራዎች ቅድም ያው ላለመደጋገም ቢሆን እነዚህ በመሰራታቸው ይሄ የተባለው ሊመዘገብ ችሏል ማለት ነው። እዚህ ጋር ብሬ ማነሳው በተለይ በነዚህ በካምፓኒ ወይም ደግሞ በውጪ እና በአገር ውስጥ ተቋማት የሚሰሩ የማዕድን ማውጣት በተለይ ወርቅ አካባቢ ያሉ ስራዎች በተለይ ከአካባቢው ነዋሪ አንጻር የተለያዩ ጥያቄዎች የሚነሳባቸው አካባቢዎች ነበሩ። ከአካባቢው ተጽዕኖ አንጻርና ከነዋሪዎች ላይ ያስከተለው ካለው ተጽዕኖ አንጻርና እነሱ ነገሮችን እገዳ የተደረገባቸው ተቋማትም ካምፓኒዎችም እንደነበሩ ይታወሳል። እነሱ ነገሮች በምን ተፈቱ? እንዴት ነው ከአካባቢው ነዋሪዎች ጋር ለማስታረቅ የተሞከረው የሚለውን ነገር እስቲ እናንሳ። አጠቃላይ እንዳልከው እንግዲህ ማዕድን የሚመረተው በስሞል ስኬልም ቢመረት በባህላዊ ደረጃም ቢመረት አካባቢውን እየቆፈሩ ጉዳት ይደርሳል። የዛ አካባቢ ያለ መሰረተ ልማቶች እንደዚህም ሌሎች ነገሮችም መነካታቸው አይቀርም። በኩባንያ ሌቭል ደግሞ ሲመረት የሚጠቀሟቸው የተለያየ ማሽነሪዎች ይኖራሉ፣ ኬሚካሎች እንደዚህ ምርቱም መካናይዝድ ስለሚሆን ከዛ አኳያ ባለፉት አመታት የነበረን የህግ ፖሊሲም ክትትልና ቁጥጥሩ ትንሽ በደንብ በሚጠበቅበት ሌቭል ባለመሰራቱ አካባቢና ማህበረሰቡ ላይ ትልቅ ተጽዕኖ አሳድሮ ነበር። ነገር ግን በሂደት ከአካባቢው ማህበረሰቦች ጋር አንድ ላይ በመሆንና እነዚህን አምራች ኩባንያዎችን ከማህበረሰቡ ከአካባቢው ካሉ ጋር በመሰብሰብ አንድ ላይ በመነጋገር ሚኒስቴር መስሪያ ቤቱ በደንብ በትብብር እንዲሰሩ
አካባቢ ልማት ላይ በደንብ እንዲሳተፉ ኩባንያዎች ከዚህ በፊትም የተሰሩ ለክ ያልሆኑ ኢንቫይሮንመንትን ተጽዕኖ የሚያሳድሩ አሰራሮች ሂደቶችን በማሻሻልና በማስተካከል ለአካባቢው አምራቾችም ግንዛቤ በማስጨበጥ ሰፊ ስራ ተሰርቷል ባለፉት አመታቶች ስፔሻሊ በዚህ ባለፈው በጨረስነው በጀት አመት ላይ አብዛኞቹ የቆሙ ስራዎች አሁን ጂክሳ እንዳነሳው ስራ ጀመሩ ስንል ይሄ ትልቅ አስተዋጽኦ ካደረጉት አንዱ የአካባቢ ማህበረሰቡን ኢንጌጅ አድርጎ ተጠቃሚነታቸውን አረጋግጦ ኩባንያዎች ያለባቸውን ኃላፊነት ከዚህ ከሶሻል ኮርፖሬት ሶሻል ሪስፖንሲቢሊቲ ጋር እንዲሁም ደግሞ ኮሚኒቲ ዴቨሎፕመንት ፈንድ ምንላታለች በዚህ በማድንም እነሱንም ከማስተዳደር አኳያ የሚገባቸውን ለአካባቢው ማህበረሰብ ከማቅረብ አኳያ ብዙ ስራዎች ተሰርተዋል። በዛም ስምምነት ላይ ተደርሶ ክልሉም ማህበረሰቡም ኩባንያውም የሚጠቀሙበትን የሶስትዮሽ አሰራር ዘይደን በዛ ልክ ነው ሲሰራ ይቆየው። እሺ ወደ አቶ ጂክሳ ልምጣና እስቲ ህጋዊ አሰራሮቹ ላይ እንምጣ። በተለይ እነዚህ እንግዲህ በጣም በባህላዊ መንገድ የሚመረተው በዚህ ባነስተኛ በልዩና በባህላዊ መንገድ የሚመረተው የማዕድን ውጤት በጣም ብዙ ነውና ከዚህ አንጻር ህጋዊ አሰራሩ ምን ይመስላል? እንደዚህ አይነት አሰራሮችን የሚመራ ህግ አለ ወይ? እንደዚህ አይነት ሰዎች ፈቃድም ያገኙበት የማዕድን መውጣት የላይሰንስ ስርዓቱ ምን ይመስላል? እንዴት ነው ህጋዊ መሰረት ኖሯቸው ከተለያዩ ተቋማት ጋር ግንኙነት ይፈጽሙበት መንገድ እንዴት ነው ቢለውን እስቲ እናንሳ። በጣም ጥሩ። ከዛ በፊት ወደዛ ከመሄድ በፊት ቅድም ያው የአካባቢ ያነሳው ራይል አንስተዋል። እቺ ኮሚኒቲ ዲቨሎፕመንት ፈንድ የምንለው አንድ ኩባንያ ወደ አንድ አካባቢ ሲገባ የአካባቢው ማህበረሰብን አካባቢው ማህበረሰብ በሚኖር ላይ ተጽዕኖ ያሳድራል። ተጽዕኖውን ግን ሚኒማይዝ ለማድረግ የሚያስችል የራሱ የሆነ ፕላን ያቀርባል። በዛ መሰረት በዚህ በ2013 ለክልሎች ወደ 89 ሚሊዮን ብር በአካውንታቸው ተላልፈዋል። ያ ማለት የማዕድን ልማት በሚካሄድባቸው አካባቢዎች የሚደርሰውን ጉዳት ሪከቨር ለማድረግ ማለት ነው። ሌላው እንዴት ወደ ስራ ገቡ ያልከው ከመንግስት ያው የፌዴሬሽን ቀመር አውጥቷል 50 40 ከአንድ ኩባንያ የሮያልቲ ክፍያ 50 ወደ ፌዴራል አካውንት ሲገባ 50 ደግሞ ወደ ክልል ይሄድና ከዛ ከክልል ውስጥ 10% ማዕድኑ ለሚወጣበት ወረዳ ማህበረሰብ እንዲውል ይደረጋል። 10% ለሁሉም ክልሎች የሚከፋፈልበትና 40 ለክልሉ። እንደዚህ አይነት አሰራሮች ተዘርግቷል። እንደገና ደግሞ የሚመለከታቸውን አካላት በማነጋገር ችግሮች የመፍታት ስራ ተሰርቷል። በተለይ ቅድም ራይል እንዳለችው የሶስትዮሽ ትራይፓርታይት ሪሌሽን እነ ካናዳ የዛሬ 100 ዓመት ስንት ሲጠቀሙበት እነ ፔሩ የዛሬ 50 ዓመት ሲጠቀሙበት የነበረው ምርጥ ተሞክሮ በመቀመር ኩባንያዎችን ወደ ስራ የሚያስገባት ስራ ከህብረተሰቡ ጋር ፍሬንድሊ አብሮ ማህበራዊ ፍቃድ ኖሯቸው ሶሻል ላይሰንስ ኖሯቸው የሚሰሩበት ኢንቫይሮንመንት ተፈጥሯል ለማለት ነው። ሌላው በባህላዊ ማዕድን ዘርፍ ስመጣው ሶስት አይነት ላይሰንሶች ህግ አለ። የማዕድን ስራ አዋጅ 678/2002 አለ። የባህላዊ ማዕድን ማምረት ስራ ማለት ምን ማለት ነው? የልዩ አነስተኛ ማዕድን ማምረት ስራ ምንድን ነው? እንዴት ነው የሚሰጠው የሚለውን በአግባቡ የሚያስቀምጥ ማለት ነው። አሻሽለንም ያወጣው ነው አለ 816። እንዲሁም ደግሞ ግብይቱ እንዴት ይመራል የሚለው የማዕድን ግብይቱ አዋጅ 1144/2011 ላይ የወጣ አዲስ አዋጅ አለ። ስለዚህ የማዕድን ማውጣቱም የግብይቱም ሂደት በባህላዊ ማዕድን ዘርፍ በአዋጅ የሚመራና የተደገፈ እንዲሁም ደግሞ አሁን በቅርብ የባህላዊ ማዕድን ልማት ስትራቴጂ ሁላ ቀርጸን ለክልል አካል ላውንች አድርገን ዘርፉ አሁን ካለበት ከአካፋና ዶማ ወጥቶ ወደፊት የት መድረስ አለበት፣ ለሀገሪቱ ኢኮኖሚ ምን አይነት አስተዋጽኦ ማበርከት አለበት፣ ማህበረሰብን የማይጎዳ ከአካባቢ ጋር የተዛመደ ኢኮኖሚ ጠቀሜታ ያለው የባህላዊና ልዩ አነስተኛ ደረጃ ማዕድን ማውጣትና ግብይት እንዴት መካሄድ አለበት የሚል ሰነዱላ አዘጋጅተን ለክልሎች ኮሚኒኬት አድርገናል። እዚህ ጋር ግን አሁን በቅርቡ በዚህ በ2013 ዓመት የተገኘውን ውጤት በበለጠ ደግሞ ለማስቀጠል እንዲያስችል አዋጆች ላይ ማነቆዎች ነበሩ። በተለይ የባህላዊ ማዕድን ማምረት ስራ ማለት አብዛኛው በእጅ ምንም አይነት ሰራተኛ የማይቀጥር ይላል። በዚህ ምክንያት አምራቹ ተጠቃሚ እየሆነ አይደለም። አንደኛ ቴክኖሎጂ ካልተጠቀመ ምርትና ምርታማነቱ ማሳደግ አይችልም። ስለዚህ በዚህ በኩል ያለውን ህጋችንን የማስተካከል ስራ ሰርተናል። ሌላው ደግሞ ባህላዊ ማዕድን አምራቾች ምንም አይነት ገንዘብ የሌለው በጥቃቅንና አነስተኛ የተደራጀ ብሎ አዋጁ የዛሬ 10 ዓመት የሚሰራበት ኬዝ አለ። አሁን ላይ ካለው የዘርፉ ነባራዊ ሁኔታ ግን አያስኬድም። ስለዚህ ማነቆ ምንድነው? ማዕድኑ ወደ ጥልቅ እየሄደ በፊት ከላይ ነበር ንፋስ ዌዘርድ የሆነውን የትራንስፖርት የሆነውን ደለል ነበር ፕለሰር አሉቪያል የምንለውን ነበር የሚያመርት የነበረው።
አሁን ግን 60ና 40 ሜትር ይገባል። ስለዚህ 60ና 40 ሜትር ሲገባ ስልጠና ይፈልጋል። 60ና 40 ሜትር ሲገባ የአመራር ቴክኒክ ይፈልጋል። 60ና 40 ሜትር ሲገባ ቴክኖሎጂ ይፈልጋል። ስለዚህ አዋጅ ላይ ደግሞ በቂ ገንዘብ የለም የሚል ከሆነ ኢንቫይሮንመንቱንም ይጎዳል። ስለዚህ ምንድነው ያደረግነው? አዋጃችንን የማሻሻል ስራ በተለይ ባለ ማዕድን አምራቾች አቅም ካላቸው የግል ባለሀብት በዘርፉ መሰማራት ከሚፈልጉት ጋር በቅንጅት ጆይንት ቬንቸር ፎርም አድርጎ የሚሰሩበትን ፕላትፎርም ፈጥረናል። ስለዚህ ይሄ ምርትና ምርታማነትን፣ ቴክኖሎጂ ተጠቃሚነታቸውን እንዲሁም ደግሞ በአካባቢ ላይ የሚደርሰውን ጉዳት ይቀንሳል ብለን አዋጃችንን ከዚህ አንጻር የማስተካከል ስራ ሰራ። ሌላው ደግሞ እዚህ ጋር በሚመጣበት ጊዜ የማዕድን መላካያ ዋጋ በሚኒስቴር መስሪያ ቤታችን ነው። በተለይ እነዚህ ጌጣጌጥና የኢንዱስትሪ ኮንስትራክሽን ማዕድናት ዋጋ በእኛ ነበር የሚተመነው። ዋጋውን የማሻሻል ኤክስፖርትን ከማሳደግ አንጻር አንዱ ትልቁ ዋናው ፕራይስ ስለሆነ ዋጋችን የማሻሻል ስራ ሰርተናል። ቅድም ያልኩም ደግሞ በተለይ 50-50 አንድ ኪሎ ጥሬ ኦፓል በምትልክበት ጊዜ የግዴታ 50 ኪሎ ግራም የተቀረጸ ኦፓል መላክ አለብህ የሚለውን ስርዓት ለቢዝነስ ኮሚኒቲው እንደየአማራጩ እንደየፍላጎቱ እንደየአቅሙ የሚልክበት አሰራር ዘርግተናል። ስለዚህ አዋጆች ያሉ ሁለት ሶስት ከአዋጅም አልፎ ስትራቴጂ ያለን ፖሊሲ ያለ ተዘጋጅቷል፣ ስላልጸደቀ ነው። እንዲሁም ደግሞ ማነቆ የሆኑ አዋጆችን ኤክስፖርቱን ከመምራት አንጻር ዘርፉን ከማዘመን አንጻር በየጊዜው የማሻሻል ስራዎች እየተሰሩ ነው ያሉት። እሺ፣ ለራሄል ማነሳው እንደው ከዚህ ያው ነገሮችን በተለይ በቴክኖሎጂ እንዲታገዙ ለማድረግ የተደረጉ ጥረቶችን አንስተዋል። ከሰላምና ጸጥታ ጋር በተያያዘ አንዳንድ እንደውም ብዙዎቹ አካባቢዎች ትንሽ የጸጥታና የሰላም ሁኔታ ስጋት ያለባቸው ናቸው። እንደዚህ አይነት በተለይ በባህላዊ መንገድ የሚመረትባቸው እንደውም አንዳንዶቹ ካምፓኒዎችም ያሉባቸው ጭምርና ከዚህ ጋር በተለይ ከአካባቢው አስተዳደር ጋር በመነጋገር ምን አይነት ነገሮችን ለማመቻቸት ተሞክሯል? ይሄ የላይሰንስ ፈቃድ የመስጠት ስርዓቱ አንድ ሰው የሆነን ቦታ ከልሎ ወይም ደግሞ የሆነ ቤተሰብ የሆነን ቦታ ከልሎ ማዕድን የመውጣት ስራን ሲሰራ እንዴት ነው የይዞታ መብት ተረጋግጦ ከዛ በኋላ ግጭቶችን እንደዚህ አይነት ነገሮች ለማስቀረት የተሰሩ ስራዎች ምን ይመስላሉ? እስቲ እሺ፣ ምናልባት ከፍቃድ አሰጣጡ ልጀምርና ወደ ጸጥታው ሄዳለሁ። የፍቃድ አሰጣጡ ላይ አንድ በግለሰብ ወይም ደግሞ በግሩፕ ሆነው አንድ ቦታ ላይ ሲሰሩ ወይ ማህበር የምንለው ክልል መንግስት የክልል ማዕድን ቢሮዎች ፍቃድ ይሰጧቸዋል። የማምረቻ ፍቃዱ ቅድም ጅክስ እንዳነሳው ለሁለት አመት የሚቆይ እነዚህ ባህላዊ አምራቾች የምንላቸው አሁን ባለው ህግ መሰረት ልዩ አነስተኛ ደግሞ የምንለው አለ። ይሄ ልዩ አነስተኛ ደግሞ ከሁለት አመት እስከ 10 አመት ድረስ የሚቆይ ከነዚህ ከባህላዊ አምራቾች በሰማይ መካናይዜሽን የተወሰነ ቴክኖሎጂ ተጠቅሞ ከፍ ባለ መልኩ በተደራጀ ሁኔታ ማምረት የሚችል ፍቃድ ነው። እነዚህ ክልሎች የሚሰጧቸው ናቸው። እነዚህን ክልል ሲሰጥ ፍቃድ ወይም ደግሞ አንዳንድ ክልሎች ላይ ወረዳም የሚሰጥበት ሁኔታ አለ። እንደ የማዕድን አይነቱ ይለያያል። ወርቅን ብንወስድ አሁን ለምሳሌ ቤንሻንጉልን እንደ ምሳሌ ባነሳ 2 ሄክታር ነው ለባህላዊ አምራቾች የሚሰጡት። ስለዚህ የሚሰጠው ደግሞ ሰጪ አካሉ ማን ነው? የክልል ማዕድን ቢሮ ነው። ስለዚህ ቤንሻንጉል ጉሙዝ ክልል ለአምራቾቹ ፍቃድ ሲሰጥ ይሄድና ቦታው ላይ ያቺ እነሱ የለዩት በራሳቸው አገር በቀል እውቀት ያዩት ቦታ ሊኖር ይችላል፣ ወይ ደግሞ ክልሉ ከጂኦሎጂካል ሰርቬይ ጋር አንድ ላይ በጋራ ጥናት አካሂዶ ለኩባንያዎች አዋጭ አይደለም ተብሎ የተለየ ለባህላዊ አምራቾች ግን መሆን የሚችል ኢኮኖሚክሊም ለነሱ የሚያዋጣ ቦታ የተለየ ይኖር ይሆናል። ያንን ቦታ ልኔት ይደረግና ይከለልና ለነዚህ አምራቾች ይሰጣል። ስለዚህ ያ ወይ ግለሰቡ ወይ በማህበር እዛ ቦታ ላይ ለተባለው የፍቃድ ጊዜ እንግዲህ ያመርታሉ ማለት ነው። ይሄንን ምርት በሚያደርጉበት ጊዜ አሁን ያለው አሰራር አንደኛ በደንብ የተጠናከረ አደረጃጀት የላቸውም አምራቾቹ። ስለዚህ ፍቃድ ሰጪው አካል ወይም ደግሞ ተቆጣጣሪው እስከ ወረዳ ድረስ ያለው አስተዳደራዊ መዋቅር ውስጥ ያሉት አሰራሩን የሚከተሉ ወይም ደግሞ ኢንፎርስ የሚያደርጉ ባለድርሻ አካላት ሄደው እዛ ቦታ የሰጡት ፍቃድ የሰጡት ቦታ ላይ እነዚህን አምራቾች ይዘው እዚህ ቦታ ለምን አልሰራችሁም ወይም በዚህ መልክ ስንት አመረታችሁ የሚል እውቀት የለም። ምክንያቱም ከቦታ ቦታ ስለሚሄዱ ማለት ነው። ስለዚህ ከዛ አኳያ አሁን ላይ እንደ አጠቃላይ አደረጃጀታቸውን ማሻሻል፣ የአሰራር ሂደቱን ማዘመን፣ የፍቃድ አሰጣጡንም ሁኔታ
የነዚህ ኃላፊነትና አስተዳደራዊ መዋቅሮችንም በተያያዘ እነዚህን ሰዎች ሊደግፍ በሚችል መልኩ ብዙ የተሻሻሉ ነገሮች አሉ። ነገር ግን ወደ ጥያቄክ አሁን ያነሳው ደግሞ ከጸጥታ ጋር በተያያዘ ስመጣ አሁን ልንሰራ የምናስበው በ2014 ያቀድናቸው ባለፈው አመት ካስገባነው 9000 ቶን ወርቅ በወርቅን ቦስት በ2014 እስከ 14000 ኪሎ ግራም እናወጣለን ብለን ያሰብነው። ይሄም ከ1.05 ቢሊዮን በላይ እንግዲህ አጠቃላይ የውጭ ምንዛሬ ለኢኮኖሚው እናመጣለን ብለን የተነሳ ነው። ይሄን መደገፍ የሚያስችል አሰራር መሬት ላይ ወርደን ከሁሉም አካላት ጋር አብረን እየሰራን ነው። አንዱ ከዛ ውስጥ ያለው የፌደራል ፖሊስ ነው። ከፌደራል ፖሊስ ኮሚሽን ጋር በስምምነት እነዚህ የተለዩ የተመረጡ ክልሎች ወርቅ በብዛት እየተመረተ ያለ በባህላዊ ወይም ደግሞ በኩባንያ እንዲሁም ሌሎች የኤክስፖርት ማዕድናት እየተመረቱ ያሉባቸውን ክልሎች መርጠን ከነሱ ጋር የጋራ ስምምነት ሰነድ ፈርመናል። ያ ሰነድ መግባቢያ ሰነድ እያዘጋጀን ነው። አሁን እሱን ምንድነው የምናደርገው? የፌደራል ፖሊስ ኮሚሽን በተመረጡ ወረዳዎች ላይ የማዕድን እንቅስቃሴዎች ያሉባቸው ላይ ከምርት እስከ ገበያ ያለውን ሰንሰለት ሁሉ በመፈተሽ የጸጥታ እና የሰላምና መረጋጋት ስራ እንዲሰራ የማዕድን ፖሊስ ዲፓርትመንት ማቋቋም ነው እንግዲህ አሁን እየተንቀሳቀስን ያለ ነው። ስለዚህ ከፌደራል ፖሊስ ጋር ተባብረን እነዚህ ምርት የሚመረትባቸው ቦታዎች ላይ የፌደራል ፖሊስ ዲፓርትመንት የማዕድን ዘርፉን የሚደግፍ ራሱን የቻለ መዋቅር በማድረግ አካባቢው ላይ ሰላምና መረጋጋት እንዲኖር ካምፓኒዎችም እንዲሁም ምርት የተረተው በሚፈለገው ልክ ጥራትና መጠን ተመርቶ ወደ ትክክለኛው የግብይት ማዕከል እንዲመጣ ትልቅ አስተዋጽኦ ያደርጋል ብለን እንግዲህ አሁን እየሰራን ያለ ነው። ከክልሉ ፕሬዚዳንት ጀምሮ እንዲሁም ሌሎች ባለድርሻ አካላቶችን ጋር አንድ ላይ በምንፈጥረው ቅንጅትና ትስስር እየሰራን ያለናቸው ስራዎች ናቸው። እንግዲህ በዚህ አመት 2013 በጀት አመት 681 ሚሊዮን ዶላር ተገኝቷል ይላል መረጃችሁ። በቀጣይ ደግሞ 1 ቢሊዮን ዶላር ለመድረስ አቅዳችኋል። ያው የ2014 በጀት አመትን ሐምሌ 1 ብንጀምሮ አሁን ወደ አዲስ አመት እየገባን ነውና እንደው በቀጣይ የማዕድንና ነዳጅ ሚኒስቴር ምን እቅዶችን ይዟል? ማለት አጠቃላይ የኤክስፖርት ዘርፉ የወርቅ እና የሀገሪቷ ኢኮኖሚን የሚተሳሰርበትን መንገድ ለማሳደግና በጣም ውጤታማ የሆነ ትርፍ ከማስገኘት አንጻር እቺ 1 ቢሊዮን ለማሳካት የባህላዊና አነስተኛ አምራቾችን ከማበረታታት አንጻር ለአዲስ አመት ለ2014 ምን ይዞ ይመጣል የሚለውን ከሁለታችሁም ሐሳብ ልውሰድና እንጨርሳለን። አቶ ጂክሳ፣ በ2013 በጀት አመት በተለይ በማዕድን ዘርፉ ላለፉት 10 አመታት ያልታየውን ስኬት ለማስቀጠል በተለይ ጠንካራ ጎኖችን አስቀጥሎ ከዚህ በፊት ደግሞ የነበሩ ክፍተቶችን ለመሸፈን የሚያስችል አሰራር እንደ ሚኒስቴር መስሪያ ቤት ተዘርግቷል። በ2014 በጀት አመት ከዚህ ከማዕድን ዘርፍ አገራዊ እቅዳችን ላይ 1.054 ቢሊዮን ዶላር እናስገባለን ያለው። ይህንን ስንል ግን ተብናችኋሉ በተለይ በጣም አጭር አድርጌ ኩባንያ ላንሳ። በኩባንያ በኩል ሚኔራልስ ጋምቢላ ተስፋ የተጣለባቸው ኩባንያዎች ወደ ምርት ስራ እንዲገቡ ተቋማችን አስፈላጊውን የቴክኒክ ድጋፍም አስተዳደሪያም የቴክኒክ ድጋፍም እያደረገ ይገኛል። ሌላው ዘንድሮ እንዳየነው አብዛኛው ውጤት የታየው ከባሌና ልዩ አነስተኛ ደረጃ አምራቾች ነው። 91.5 ከመቶ የሚሆነው ስለዚህ አንደኛ አምራቾችን ተጠቃሚ ከማድረግ አምራቾችን ብቻ ሳይሆን ከዘርፉ የሚገኘው በዘርፉ ምርትና ምርታማነትን በማሳደግ የስራ እድል በመፍጠር ከዘርፉ የሚገኘው ፎሬን ከረንሲ ለማሳደግ አራት ፓይለት ኤሪያዎች ላይ መርጠን እየሰራ ነው። በደቡብ ቤሮ ላይ፣ በቤኒሻንጉል ሸርኮሌ፣ በኦሮሚያ ሸኪሶ እንዲሁም ደግሞ በጋምቤላ ዲማ ላይ አራት ፓይለት ቦታዎችን መርጠን አራት ቦታ ላይ ባለሙያ አሰልጥነን ዲፕሎይ በማድረግ እዛ ቦታ ላይ ባለሙያ አሰልጥነን እዛ ቦታ ላይ ባለ አምራቹን ከቴክኖሎጂ አንጻር አካባቢውን ከመጠበቅ አንጻር የቴክኖሎጂ ውስንነት ካለበት ቴክኖሎጂ እንዴት ማግኘት እንደሚችል በቅርቡ ልማት ባንክ አለ። በቅርቡ የሚገኙ ቴክኒክና ሙያ ተቋማት አሉ። በሀገር ውስጥ የሚመሩት ቴክኖሎጂን የሚያገኝበት የአመራረት ስልጠና የሚያገኝበት እዛው የእኛ ባለሙያ እዛው ለሶስት ወር ቁጭ ብሎ በእነዚህ ቦታዎች ላይ እንዲሰራ አድርገናል። ይህ ምንድነው? በእነዚህ አራት በታወቁ ወርቅ አምራች ክልሎች ላይ አራት የተለያየ ቲም ማስቀመጣችን
በዛ ቦታ ላይ የተገኘውን ውጤት በሌሎች በክልሎች በሚገኙ ወርቅ በሚመረቱ ወረዳዎች ላይ ለማስፋት ትልቅ እቅድ ይዘን ባለሙያዎች መሬት ላይ አውርደናል። ያው ወርቅ በጣም ብዙ እናመርተው ነው። ሌሎች ስነታንታለም አሉ፣ ሌሎች ማዕድና የከበሩ ድንጋዮች እብነበረድ እነሱም ይጠቃለላሉ። አሁን ይሄ አሁን በተለይ እብነበረድ ታንታለም በምትመጣበት ጊዜ ኦሮሚያ ክልል ነው በባሌ አምራቾች እየተመረተ ነው ያለው። አሁን ልለ የፈለኩት ምንድነው እዚህ በእነዚህ አራቱ ወረዳና አራቱ ክልሎች ላይ ብቻ አንድ ወርቅ ማዕድን ላይ ተገደበን እንሰራለን ማለት ሳይሆን እነዚህ አራቱ ወረዳዎች ላይ እንደ ሞዴል ወስደን ታንታለምን፣ እብነበረድን፣ የጌጣጌጥ ማዕድናት ኢንዱስትሪያል እንዲሁም ኮንስትራክሽን የሚመረቱባቸው ቦታዎች ላይ ከዚህ የሚገኘውን ተሞክሮ በአጭር ጊዜ ስኬል አፕ በማድረግ በማዕድን ዘርፉ በአጠቃላይ በሁሉም ማዕድናት አይነት በተለይ ደግሞ መንግስት ስትራቴጂክ በሚላቸው ስትራቴጂክ ስንል ለስራ እድል ፈጠራ ለሚያስገኘው የውጭ ምንዛሪ ከኢኮኖሚክ ኢምፖርታንስ አንጻር ሚኒስትሪው ስትራቴጂክ ብሎ በሚሰራቸው ኤሪያዎች ላይ የተለየ ስራ ለመስራት እንቅስቃሴ ጀምረ ነው። እሺ እንግዲህ ዲክሳ ባለው ላይ ለመጨመር ለማጠናከር ያህል እነዚህ አሁን በእነዚህ በተለዩት አራት ክልሎች ስፔሲፊክ ወርቅ አምራች ወረዳዎች ላይ ዲፕሎይ የምናደርገው ቲም አጠቃላይ የአሰራሩን ሂደት ነው የሚያሻሽለው። ለወረዳ ቢሮዎች፣ ለክልል ማዕድን ቢሮዎች እንዲሁም አጠቃላይ ደግሞ ሰንሰለቱ ላይ ላሉ ባለድርሻ አካላቶች ሁሉ ከግንዛቤ ማስጨበጥ ጀምሮ የአምራቾችን አደረጃጀት ማስተካከል፣ በእውቀት የተደገፈ አመራረት እንዲሰሩ፣ ቴክኖሎጂዎች አቅርቦትን፣ የፋይናንስ አቅርቦትን፣ ሌሎችም እንዲሁም ደግሞ የገበያ ትስስር መፍጠር ጋር በተያያዘ ሰፋ ያለ ስራ ነው የተጀመረው። ይሄ እንደተባለው ለ2014 ላስቀመጥ ነው ታርጌት ትልቅ ግብዓት የሚሆን ነው ከባህላዊ አምራቾች አኳያ። ነገር ግን አሁን ቅድም ሳነሳልህ እንደነበረው የፌዴራል ፖሊስ ጋር ያለን ስምምነትና አሁን የጀመርናቸው ኢኒሽቲቮች ለወርቅ ብቻ ሳይሆን ወይ ደግሞ ለባህላዊ አምራቾች ሳይሆን ኦሮሚያ ላይ ስንል አሁን ኦሮሚያ ላይ ማዕድን ፖሊስ ሲቋቋም አካባቢውን ሁሉ ላሉ ሌሎች ምርት ለሚገኝባቸው ወይም ደግሞ ለሌሎች ኤክስፖርትም ለአገር ውስጥ ግብዓትም ለሚውሉ ኮሞዲቲዎች ትልቅ አስተዋጽኦ የሚያደርግ ነው። አሁን የማርብል ታንታለም የጀምስቶንም በዛ ሂደት አሁን ስለ ወርቅ ብዙ አወራን እንጂ ትልቁን ያመጣልን እሱ ስለሆነ፣ ነገር ግን ሌሎቹም ማዕድናት በባለፈው ዓመት አፈጻጸም ከ19 ሚሊዮን ዶላር በላይ ያመጡ እነሱ ናቸው። ነገር ግን እሱን በደንብ ማሳደግ እንደሚቻል ትልቅ ስራ እየተሰራ ነው፣ እንደሚቻልም እናውቃለን። እና ማዕድን ሚኒስቴር ከአሁን የጀመራቸው እየሰራቸው ያለው በየጊዜው አሰራር ሂደቱንም እየፈተሸ በእነዚህ ቦታዎች ላይ ወይ በስፔሲፊክ ኮሞዲቲዎች ላይ ሳይሆን ሌሎችንም ስትራቴጂክ ኮሞዲቲ ብለን የለየናቸው በጣም ብዙ አሉ፣ ሰፋ ያሉ ናቸው ወርቅን ጨምሮ። ከነዛ ውስጥ ግን የትኞቹን በአጭር ጊዜ ውጤታማ መሆን እንችላለን፣ የትኞቹ ደግሞ በሂደት መስራት የሚገባን ነው፣ የትኛው ለሀገር ውስጥ ግብዓት መሆን የሚችል ነው የሚለውን በሙላ መለየት ስለተሰራ አሁን ላይ ስለ ወርቅ ብናወራም ጀምስቶንም አለበት የዚህ ኮንትሪቢሽን ላይ፣ ታንታለምም ሰፊውን ቦታ ይይዛል። በባህላዊ ብቻ ሳይሆን በተደራጀ መልኩ በካምፓኒ ሌቭል የሚመረትበት ሁኔታ ነው ያለው በ2014። ሌሎችም ደግሞ እነዚህ የእብነበረድና ከዛ ጋር በተያያዘ ኢንዱስትሪያል ሚነራልስ የምንላቸው እነሱ አብዛኞቹ አሁን በዚህ 2014 እቅዳችን ላይ ማርብልን እንደ አንድ የውጭ ንግድ ማዕድን አስገብተነዋል። ስለዚህ ከዛ ጋር በተያያዘ ሰፋ ያለ አንድ ታስክ ፎርስ አቋቁመናል። ከአምራቾቹ፣ ከኩባንያዎቹ፣ ከአካባቢው ባለድርሻ አካላት ጋር አንድ ላይ የሆንን በየጊዜው የምንመለከተው ማለት ነው። ስለዚህ ኮሌክቲቭሊ እንግዲህ አሁን የተጀመሩት ስራዎች የታቀዱትን ግብ ማስመታት የሚችል ነው ብለን እናምናለን። እሺ፣ በጣም እናመሰግናለን። በዚህ በባህላዊና አነስተኛ አመራረት ዙሪያ በማዕድናት በተለይም በወርቅ ኤክስፐርት ዙሪያ በዙሪያው ያሉ ተግዳሮቶችና የተሰሩ ስራዎች፣ የመጡ ውጤቶች፣ ወደፊትስ ምን ሊሰሩ ይታሰባል በሚለው ጉዳይ ላይ እዚህ ተገኝታችሁ ለሰጣችሁ ማብራሪያ በጣም አመሰግናለሁ። ራሄል ጌታቸው በማዕድንና ነዳጅ ኮርፖሬሽን ምክትል ዋና ስራ አስፈጻሚ፣ ጂክሳ ኪዳኔ በማዕድንና ነዳጅ ሚኒስቴር የክልሎች ባለድርሻ አካላት ኢንዱስትሪ ትብብርና ትስስር ዳይሬክቶሬት ዳይሬክተር፣ በጣም እናመሰግናለን። ተመልካቾቻችን ጳጉሜ 3ን የማዕድን ቀን ብለን ከማዕድንና ነዳጅ ሚኒስቴር ጋር አብረን ዋልን፣ አብረንም እንውላለን። ከዚህ በኋላ ስለተከታተላችሁን በጣም እናመሰግናለን። መልካም አዲስ ዓመት እንዲሆንላችሁም ከወዲሁ እንመኛለን።
እኛ ትግራውያን ኢትዮጵያውያን በተለይ ይሄ አሸባሪ ባንዳ የታሪካዊ ጠላቶቻችን ተላላኪ